ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው እንግዲህ ዛሬ አርብ ነው። አርብ ደግሞ የተለያዩ የመዝናኛ ዜናዎችን በዚህ ሳምንት በጣም አነጋጋሪ የነበሩ እንደዚሁም የኢትዮጵያን ሶሻል ሚዲያ አጨናንቀው የነበሩ ጉዳዮችን አቀርብላችኋለን። አዲስ አበባዎችን ተከታተሉ። ወደ መጀመሪያ ጉዳያችን ስወስዳችሁ እንግዲህ ሙሌ በዚህ ሳምንት ይመስለኛል ወደ ቀዶ ሕክምና እንደሚገባ ማለት ንቅለ ተከላው እንደሚያደርግ ራሱ በኢንስታግራም ገጹ ላይ አስተዋውቋል። ምንድነው ያለው? ይሄንን ምስል ለቆ ሰላም መወዳችሁ የሀገሬ ልጆች፣ አሁን ያለውበት ሁኔታ በሳምንት 3 ጊዜ የጥበት ሂደት እየተከታተልኩ ሲሆን ባላችሁ አሰራር መሰረት የሚያስፈልገውን ምርመራ ያደረግን እንገኛለን። ፈጣሪ ከፈቀደ በጥቂት ቀናት ውስጥ የቀዶ ጥገና ይከናወናል። እናንተም በጸሎት ከኛ ጋር ሆኑ ወዳችኋለሁ ብሎ መልእክት አስተላልፏል። ስለዚህ በዚች ሳምንት ውስጥ እንግዲህ ንቅለ ተከላው ይደረጋል። አሁን እንደገባኝ ከሆነ እንግዲህ የጥበቱን ቀጥሏል ማለት ነው፣ ዳያሊሲሱን ማለት ነው። ያው ቅድመ ምርመራ ስለሆነ ነው እና በጉጉት እየተጠባበቀ ነው። እንግዲህ እንደደረሰን እሱ እንዳሳወቀ ንቅለ ተከላውን እናሳውቃቸዋለን። ለማንኛውም ሙሌ አሁን ያለበት ሁኔታ እየተዘጋጀ ነው ለንቅለ ተከላው ማለት ነው በህንድ ሀገር። ይሄ በጣም በጣም ደስ የሚል ዜና ነው። እንግዲህ አይዞ በርታ ነው የምንለው። ያው እስካሁን ያለው ነገር ተሳክቷል። ከዚህ በኋላ ያለውም ነገር እንደሚሳካ ባለሙሉ ተስፋ ነን። አይዞን ብለናል። ወደሚቀጥለው ወሬ ስወስዳችሁ እንግዲህ ሳምንቱን በጣም አነጋጋሪ የነበረው የዳዊት ጽጌ የኔ ዜማ የሚባለው አልበም ነበረ። ዳዊት ጽጌ እንግዲህ እንደምታውቁት በባላገሩ አይድል አንደኛ አሸናፊ ነበረ እና ከዛ በፊት የነበሩት የኢትዮጵያ አይድል አሸናፊዎች በተለያየ መንገድ እንደምታውቁት አልበም አላወጡም። ያወጡት ሲንግል ነበረ። የተለያዩ ሲንግል አውጥተዋል። ነገር ግን የተሳካላቸው ሰዎች ብዙም አልነበሩም። በዛ ምክንያት እንግዲህ ዳዊት የድሮዎቹን ማለትም ከሱ በፊት አይድል አሸናፊ የነበሩት እጣ ፋንታ ይደርሷል ተብሎ በጣም ይፈራ ነበር። ነገር ግን ዳዊት ጽጌ እንግዲህ በዚህ ሳምንት ከባለፈው ሳምንት ጀምሮ ማለት ነው የኔ ዜማ የሚለውን ምርጥ አልበሙን ይዞ መጥቷል። እንዴት አያችሁት? በመጀመሪያ ደረጃ እኔ በጣም ተመችቶኛል። ቴዲ አፍሮንም ጨምሮ የተለያዩ ግጥም ደራሲዎች ተሳትፎበት አልበሙ ላይ እኔ በጣም በጣም ተመችቶኛል ሙዚቃው። በተለይ ቃል ኪዳን የሚለው ዘፈንና እንደዚሁም ደሳለኝ የሚለው ሙዚቃ በጣም ተመችቶኛል። ባላገሩ ቁጥር 4 ብቻ መምረጥ ይከብዳል። ያው የመጀመሪያው ስራው ትንሽ ያው ይሳካለታል አይሳካለትም የሚለው ነገር ትንሽ እንትን ብሎ ነበረ። ያው ዳዊት እንደሚታወቀው በድምፁ በኩል ያው ማንም ማክለው ዴቭ በተጨማሪ እንግዲህ ዛሬ መልእክት አስተላልፏል። ምንድን ነው የሚለው መልእክቱ? በፌስቡክ ገጹ የለቀቀው ማለት ነው። ሰላም እንዴት ናችሁልኝ? አልበሜ ከተለቀቀበት እለት ጀምሮ አዳምጣችሁ በአካል በስልክና በማህበራዊ ድረገጾች ላይ ለሰጣችሁኝ አስተያየትና ላሳያችሁ ፍቅር የተሞላበት በጎ ምላሽ የከበረ ምስጋና በያላችሁበት ይድረስልኝ ይላለውኝ። በቅርብ ጊዜ ውስጥ ደግሞ በመለቃቸው የቪዲዮ ክሊፖች እንደምንገናኝ ሳሳውቃችሁ በታላቅ ደስታና አክብሮት ነው። እስከዛው ሙዚቃዎችን እንድታጣጥሙ ጋብዣችኋለሁ። እግዚአብሔር ያክብርልኝ። እኔ ዜማ ዳዊት ጽጌ ይላል። እንግዲህ ዴቮዋ እንግዲህ በጣም በጣም ስኬታማ የሆነ ጊዜ እያሳለፈች ነው። ሙዚቃው በጣም ተመችቶናል። እናንተም የአዲስ አበባ ተከታታዮች ይህንን ሙዚቃ ይህን አልበም ገዝታችሁ እንድታዳምጡት በአክብሮት እንጋብዛለን። ያዳመጣችሁት ደግሞ የትኛው ሙዚቃ ተመቻችሁ? በጣም በጣም የሚያማምሩ ሙዚቃዎች ነው የሰራው። አስችሎሽም በጣም አሪፍ ነው። ባዮ ባዮ፣ ቻል ዘንድሮ፣ ድሃ አይጣላ ከውሃ የሚለውም እንደዚሁ በጣም የሚገርም ግጥምና የሚገርም ሀሳብ ያለው ሙዚቃ ነው። እህትቱም በጣም እንደዚሁ አስመሪኖም ስለ አስመራ የዘፋኞች የተለያዩ ታዋቂ የኤርትራ አርቲስቶችን የዳሰሰበት ነው። የልቤ ሰው፣ የኔ ዜማ፣ ውዴ ውዴ የፍቅር ዘፈኖች ናቸው እና በጣም አሪፍ ነው። ከጠበቅኩት በላይ ነው ለእኔ የሆነልኝ ዴቭ እና በርታ ነው የምንለው። እንግዲህ አዲስ አበባም እንደዚሁም በተለያዩ ክፍለ ሀገራት በአሁን ሰዓት በሰፊው እየተደመጠለት ነው የሚገኘው።
እንኳን ደስ አለ ነው የምንለው። ለምን ይሄ የመጀመሪያ አልበም ነው፣ በጣም ከባድ ነው የመጀመሪያ አልበም እንደዚህ ስኬታማ መሆን። እንደዚሁም ደግሞ ከዚህ የአይድል አሸናፊዎች አልበም አያወጡም ወይ ደግሞ ካወጡም አይሳካላቸውም የሚለውን አመለካከት ስለቀየርክ በጣም በጣም ደስ ብሎኛል እና በጣም አሪፍ ነው። ለኔ እንግዲህ በጣም የተመቸኝ ቃል ኪዳንና ደሳለኝ ነው። ለእናንተስ የትኛው ሙዚቃ ተመቻችሁ? እስቲ በኮሜንት ግለጹልኝ። በተያዘ ዜና እንግዲህ አስጌ ደንደሾ በዚህ ሳምንት ዛሬ ይመስለኛል ማታ ላይ በጣም በጣም የሚጠበቀውን ሲንግል የቪዲዮ ክሊፑን ይለቃል። ጋሞ ናኤ ነው የሚለው፣ ያው ላይቲኛ ነው። አስጌ እንግዲህ ከሁለት ሰዓት አካባቢ በራሱ በአስጌ ደንደሾ በሚለው የዩቲዩብ ገጹ ነው ይህንን ሙዚቃ የሚለቀው። በጣም ብዙ እንደተለፋበት እና ክሊፑን ለማሳመር ብዙ ወጪ እንደተደረገ እና ብዙ እንደተለፋበት አስጌ ራሱ ተናግሯል። ስለዚህ ዛሬ ማታ እንግዲህ አርብ ነው የአስጌን ጋሞ ናኤን በአስጌ ደንደሾ በራሱ የዩቲዩብ ፔጅ ገብታችሁ እንጆይ እንድታደርጉ እንድትመለከቱ አስጌ እንግዲህ ጋብዟችኋል ማለት ነው። ሌላው በጣም አነጋጋሪ የነበረው ኤልቲቪ ላይ ቤቲ ሾው በዚህ ሳምንት አቶ እስክንድር ነጋን ይዛ ቀርባ ነበረ። በጣም በጣም ዱላ ቀረሽ የሆነ ክርክር ነበረ። ያው ለማዳመጥ እንደዚሁም ያለውን ሁኔታ እንደው ለመዝናኛ ያክል ካያችሁት በጣም የሚያዝናና ነበረ። የፖለቲካ ውስጥ በደንብ መግባት አልፈልግም፣ ነገር ግን በቤቲና በእስክንድር መሀል የተደረገው ዱላ ቀረሽ የሆነ ክርክር በጣም ብዙ ሰዎችን ያስደሰተ ነው። እንደዚሁም በጣም ብዙ ሰው እንደዚሁ ተበሳይቶ ነበረ። በተለይ በተለይ የእስክንድር ደጋፊ የሆኑት በጣም ተበሳይቶ ነበረ። ቤቲ እስክንድርን ምንም አይነት አክብሮት አልሰጠችውም። በተቻላት መጠን ልታደርግ የሞከረችው እስክንድር ለአማራ ድርጅቶች ነው የሚታገለው፣ ኢትዮጵያ ኢትዮጵያ ይላል እንጂ ውስጡ አማራ ነው በሚል ነበረ ልታቀርቡ ስትታገለው የነበረው። እስክንድር ደግሞ ለኢትዮጵያዊ ለወላን ለመላው ኢትዮጵያዊ ነው የምታገለው ብሎ ነበረ። ቤቲ እንደውም ቃለ መጠይቋ ላይ የሆነ ቦታ ላይ ይሄ ኢትዮጵያ ኢትዮጵያ የምትለውን ማስክን አውልቅና በትክክለኛው የአማራ ደጋፊ ስለሆንክ፣ የአማራ ፓርቲ የአማራ የበላይነት አቀንቃይ ስለሆንክ በሱ ብትመጣ የተሻለ ይሆናል ብላው ነበረ እና ይሄ ጥያቄዋ በጣም ብዙ ሰዎችን አበሳይቶ ነበረ። እንደው ያው የኛ ሀገር ነገር እንደምታውቁት ነው። ብዙ ሰው እንግዲህ ሲሰድባት ነበረ በመልኳ ባላት አቋም ብቻ፣ ያው ከስራ ውጭ የሆነን ነገር እያነሱ ሲሰድቧት ነበረ። ያው እስክንድር ደጋፊዎች በጣም ተበሳጭተውባት ነበረ። በአንድ ሳይድ ሆና እሷ ጋዜጠኛ ሳትሆን ያው ቀንደኛ የጀዋር ደጋፊ ናት፣ በጋዜጠኛ ስም ነው ቁጭ ብላ ይህን ነገር የምታደርገው ብለው በጣም በጣም ሲዘልፏት ነበረ የተለያዩ ሚዲያዎች ላይ። እንደዚሁም የእሷ ደጋፊዎች ደግሞ በጣም አድንቀዋታል እና ያደረገችው ነገር ትክክል ነው፣ እስክንድር ሞጣ ላይ የደረሰውን የመስጊድ ቃጠሎም በትክክለኛው አላወገዘም እና የተለያዩ ነገር ብለውታል። እኔ ግን በጣም የተመቸኝ ነገር ምንድን ነው፣ በመጨረሻ ላይ እስክንድር ቃለመጠይቁ ሲያልቅ ያስቀመጠው መልእክት በጣም አሪፍ ነበረ። እንደዚህ አይነት ውይይቶች ሀገራችን ላይ እንዲዳብሩ የተለያዩ አመለካከት ያላቸው ሰዎች ካወሩ ከተወያዩ በኋላ ተጨባብጠው ቡና ተጋብዘው እንዲለያዩ ነበረ የእሱም መልእክት። በመጨረሻም እንግዲህ ቃለ መጠይቁ ሲያልቅ እስክንድር እንደውም ቡና እንደሚጋብዛትና እንደሚያወራት ተናግሮ ተጨባብጠው ነው የተለያዩት። በጣም በጣም ዱላ ቀረሽ ቃለ መጠይቅ ነበረ። ያላያችሁት ብታዩት በጣም በጣም ደስ ይለኛል። ሌላው በመጨረሻ ሳንናገር ማለፍ የምፈልገው እርግጥ ነው ይሄ ከመዝናኛ ውጪ ነው። እንግዲህ ከአማራ ክልል የመጡት በደምቢ ዶሎ ዩኒቨርሲቲ ይማሩ የነበሩ ሴት እህቶቻችን ተማሪዎች ታግተው እንግዲህ አሁን ወደ 50 ቀን አካባቢ ደርሷል እና ብዙ ነገር እየተባለ ነው። እንግዲህ መንግስት ወደ ትምህርታቸው ተመልሰዋል እያለ ነው። ነገር ግን ቤተሰቦች የእነዚህ የታገቱት ቤተሰቦች ምንም አይነት ነገር
ከልጆቹ እንዳልሰሙና ይሞቱ ይኖሩ አይታወቅም። በጣም አናጋጋሪ የሆነ ነገር ሆኗል። የተለያየ ጉዳት እንደደረሰባቸውና የተወሰኑትም እንደሞቱ ተናግሯል። ነገር ግን የተረጋገጠ ነገር የለም በዚህ ዙሪያ ላይ ማለት ነው። ብዙ ነገር የተባለ ነው። ለምንድን ነው መንግስት ተክለኛ መረጃ ማይሰጠን? በህይወት ይኖሩ አይኖሩ የሚታወቅ ነገር የለምና አማራ ክልል እንደውም የሰማሁት ነገር ምንድነው ሰሞኑን ታላቅ የሆነ ሰላማዊ ሰልፍ እንደሚደረግ እየተዘገበ ነው። በዚህ ጉዳይ ዙሪያ እነዚህ ልጆች ይሞቱ ይኖሩ ማንንም የሚያቀው ሰው የለም እና በጣም አነጋጋሪ ሆኖ ቀጥሏል። የጠቅላይ ሚኒስትር ቢሮ የሰጠው መረጃ ተማሪዎቹ እንደተደቀቁና ወደ መማሪያ ስፍራቸው እንደገቡ ተናግሮ ነበር። ግን ምንም የተረጋገጠ ነገር የለም። አንደኛ ወደዛ አካባቢ እንግዲህ ኢንተርኔትና የስልክ አገልግሎት ከተቋረጠ ትንሽ ቆይቷል እና ህብረተሰቡ በተለይ ደግሞ ቤተሰቦች በጣም ተጨንቀው ነበር። በተለያየ ሚዲያ ላይ የቀረቡ በተለይ አማራ ክልል ባሉ ሚዲያዎች ላይ ስለ ሁኔታው ያስረዱ ነው። መንግስት መፍትሄ እንዲሰጣቸው እየጮሁ ነው። እንግዲህ 50ኛ ቀን ሆኗቸዋል። አስቡት እንግዲህ ቤተሰብ ብትሆኑ ምን ያህል እንደሚያስጨንቅ እና እኛም እንግዲህ ለመንግስት የምንለው ለሚመለከተው አካል የምንለው የሆነ ሆኗል። እነዚህ ልጆች እውነት ከተመለሱ እውነቱ መናገር ያለበለዚያም የሆነ አደጋም ከደረሰባቸው ወይ ደግሞ በህይወትም ከሌሉ እንደዚሁም የደረሰባቸውን ነገር ለህብረተሰባችን ማሳወቁና እውነቱን መጋፈጥ ትክክለኛ ነገር ነው ብዬ አምናለሁ። ለምን ሀገራችን በጣም ወደሚያስፈራ ነገር እየሄደን ስለሆነ ደብቆ እውነቱን ማቆየት ስለማይቻል በፍጥነት ይህን ነገር ለህብረተሰባችን ብታሳውቁ የተሻለ ነው ብለን እናምናለን። እንግዲህ ለሚሰቃዩት በጭንቀት ላይ ላሉት ቤተሰቦች መጽናናትን እመኛለሁኝ። እግዚአብሔር እንግዲህ መልካሙን ሁሉ እንዲያደርግላችሁ እና የልጆቻችሁን ድምፅ እንድትሰሙ በአዲስ አወትና በራሴ ስም በጣም አጥብቄ እመኝላችኋለሁ ነው። እባካችሁ መንግስት ይህን ጉዳይ በአጭር ጊዜ ግዙትና እውነቱን ለህብረተሰቡ በተለይ ለቤተሰብ አሳውቁ ነው የምንለው። እንግዲህ በዚህ ሳምንት የነበሩ ህዝብ አነጋጋሪ የነበሩ ጉዳዮች እነዚህ ነበሩ። አዲስ አወቶችንን ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት መልካሙን ሁሉ እንመኛለን። እስቲ ስለ ሀሳባችሁን ግለጹልን። በተለይ በዳዊት ጽጌ አልበምና በዚህ በታገቱት ልጆች ዙሪያ በኮሜንት ግለጹልን እንላለን። በያላችሁበት ጤና ይስጥልኝ። መልካም ሁሉ